ሰላም ሰላም፣ እንዴት ናችሁ? የኢትዮሴስ የዩቲዩብ ቻናል ተመልካቾቻችን፣ ለቻናላችን አዲስ የሆናችሁ ሰዎች ቻናላችንን ሰብስክራይብ በማድረግ የቻናላችን እንድትቀላቀሉ እንጋብዛችኋለን። ከጎን ያለችዋን የደውል ምልክት በመንካት ደግሞ አዳዲስ ቪዲዮ ሲለቀቅ ቶሎ እንዲደርሳችሁ ስለሚያስችል የደውል ምልክቷን በመንካት ከኛ ጋር እንድትቀላቀሉ ስንል እንጋብዛችኋለን። እንግዲህ ዛሬም አንድ አሪፍ አፕሊኬሽን አሳያችኋለሁ፣ እንዴት መጠቀም እንዳለባችሁ ነግራችኋለሁ ማለት ነው። አማሪክ ባይብል አዲሱ መደበኛ ትርጉም እንዴት እንደምትጠቀሙ አሳያችኋለሁ። ወደ ጎግል ስቶር እንሄዳለን ማለት ነው። ኦኬ፣ ወደ ጎግል ስቶር ሄድን። ዋይፋይን ላብራው። ኦኬ፣ መጣልኝ። ወደ ጎግል ስቶር ሄደን እዚህ ጋር አማሪክ ባይብል ብለን ሰርች በተን ላይ እንጽፋለን። እዚህ ጋር የምትመለከቱት ይሄኛው አፕሊኬሽን ነው ማለት ነው። እናንተ ጋር ወይ በፊት ስለነበረ አፕዴት ማድረግ ትችላላችሁ። እኔ ስላወረድኩት እኔ ጋር ስላለ እዛ ጋር አሳያችኋለሁ ማለት ነው። እዚህ ጋር ያለው አፕሊኬሽን ነው። 17 ሜጋባይት ነው። ማውራት ትችላላችሁ። ወደ አፕሊኬሽኑ ሄደን እንዴት እንደምትጠቀሙ አሳያችኋለሁ። እሺ፣ አፕሊኬሽኑን ከፈትኩት ቀጥታ እንደዚህ ይመጣላችኋል ማለት ነው። እዚህ ጋር ከላይ እንደምትመለከቱት የመጀመሪያው መደበኛ ትርጉም አለ። ይሄን ስትነኩት አማርኛ መደበኛ ትርጉም። እዚህ ጋር አዲሱ መደበኛ ትርጉም ሲመጣላችሁ እንዲህ አይነት የዳውንሎድ ምልክት አለ። እዚህ ጋር ታች የምትመለከቱት ሌሎች ባይብሎችን ገና አውርድ ይለኛል። ይህንም 2 ሜጋባይት ነው፣ ቢበዛ 50 ሳንቲም ነው። በዛ በዳታችሁ ማውረድ ትችላላችሁ። ይህንን በማውረድ መጠቀም ትችላላችሁ። ከዛ ከፍተዋለሁ። ስከፍተው ይሄው መጣልኝ ማለት ነው። አብዛኛው ጊዜ አብዛኛው ሰው ሶፍት ኮፒ ያለው የመጀመሪያ መደበኛ ትርጉም ነው ያ ስለሆነ፣ ይህንን ደግሞ ለምሳሌ ይሄን የመጀመሪያውን አረኩና ሁለቱን እያመሳከረን ማንበብ ብንፈልግ እዚች ጋ ያለችውን እችን 3 ነጥብ እንነካታለን። እዚች ከላይ በኩል ያለችውን ማለት ነው። ሁለት ትርጉም እንመርጣለን። የቱን? ሁለቱ አዲሱ መደበኛ ትርጉም። ከጎኑ አንዱ አለ፣ በግራ በኩል አንድ፣ በቀኝ በኩል አንድ። አዲሱ መደበኛ ትርጉም እና የመጀመሪያው ነባሩ ማለት ነው። ሁለቱን እንደዚህ እያመሳከረን ማንበብ እንችላለን። ሌላው እንግሊዘኛው አለ፣ ከፈለጋችሁ ትግረኛ አለ፣ አፋን ኦሮሞ አለ፣ ዕብራይስጥ፣ የብዙ አይነት ቋንቋዎች ስላሉ እነሱን ዳውንሎድ እያደረጋችሁ መጠቀም ትችላላችሁ። 2 ሜጋባይት ነው አብዛኛው። እንደዛ እያደረጋችሁ መጠቀም ትችላላችሁ። ስትፈልጉ ደግሞ ቀለም ማቅለም ያለ እዚጋም የተለያየ ከለር መስራት ትችላላችሁ ማለት ነው። ማስታወሻ መጻፍ ትችላላችሁ። ሁሉ ነገር አለው። ስለዚህ ይህን አውርዳችሁ እንድትጠቀሙ ጋብዛችኋለሁ። ከኛ ጋር ስለነበራችሁ እናመሰግናለን። ለቻናላችን አዲስ የሆናችሁ ሰዎች ሰብስክራይብ እንድታደርጉ